ጆርጅ ቻምበር የቀድሞ የአሜሪካ ቦክሰኛ ነበር ጆርጅ ከቦክስ ውድድር ራሱን ካገለለ በኋል ለተለያዩ ድርጅቶች የማስታወቂያ ስራ በመስራት ይተዳደራል ጆርጅ የመጠጥ ማስታወቂያ ለመስራት ከወኪሉ ጋር ወደ ሩሲያ ሄደ ጋጋ ሩሲያዊ ሚሊነር ሲሆን ዋነኛ የገቢ ምንጩ በድብቅ እስር ቤት ውስጥ የሚያካሄደው ፍልሚያ ነው ከቅርብ ጊዜያት ወዲህ ፍልሚያው ተገማች በሆነ መልኩ ሁሉንም ውድድሮች ቦይካ የተባለ ተፋላሚ በማሸነፉ ውድድሩ ከጊዜ ወደ ጊዜ ተወዳጅነቱ እየቀነሰ መጣ ጋጋ ውድድሩ ወደ ቀድሞ ተወዳጅነቱ እንዲመለስ ወደ ከተማው የ የመጣውን የ አሜሪካ ቦክሰኛ ለማፋለም ወሰነ ጋጋ ሰራተኞቹን ወደ ጆርጅ ክፍል በመላክ ሀሽሽ ደብቀው እንዲያስቀምጡ አደረገ ከዛም ጆርጅ ማስታወቂያውን ጨርሶ ወደ ሆቴሉ ሲመለስ ከክፍሉ ውስጥ ህገወጥ መገኘቱ በመገኘቱ በቁጥጥር ስር ውሎ ወህኒ ወረደ የወይኒ ቤት አስተዳዳሪ ለጆርጂያ ያለውን አድናቆት ከገለጸ በኋል ማረሚያ ቤቱ ለተፋላሚዎች የተለየ እንክብካቤ ስለሚያደርግ በምቾት መኖር ከፈለገ ሪንግ ውስጥ እንዲፋለም ሀሳብ አቀረበለት ጆርጅ ከፍልሚያው ራሱ ማግለሉ እና በቀናት ውስጥ ወንጀለኛ አለመሆኑ ተረጋግቶ ሰለሚለቀቅ የተለየ ጥቅም እንደማይፈልግ አሳወቀ ፖሊስ ን ቀዝቃዛ ሸዋር ወደሚገኝበት ክፍል በመውሰድ በቀዝቃዛ ውሃ እንዲታጠብ አስገደዱት ጆርጅ ትዛዙን ባለመቀበል ፖሊሶቹ ጋር መፋለም ሲጀምር የፖሊሶች ቁጥር በመጨመሩ ተገዶ በቅዝቃዛ ውሃ ታጠበ ከዛም ጆርጅ ወደ ማረፊያ ክፍል በመሄድ ላይ ሳለ ከታራሚዎች መካከል የቦይካ ተላላኪ ሽንት ደፋበት ጆርጅ በብስጭት የታራሚውን እጅ ሊሰብር ሲሞክር ፖሊሶች ተረባርቦ አተረፉት ጆርጅ ወዳው ወደ ተመደበበት ክፍል ራሱን አጸዳ የክፍል አጋሪ ወይኒ ቤት በሰላም ለመኖር መከተል ያለበትን እጎች ለማስረዳት ሲሞክር ጆርጅ በቀናት ውስጥ ተመልሶ ስለሚወጣ ግና ደንቦቹን ማወቅ እንደማይፈልግ መለሰለት በቀጣይ ቀን ጆርጅ የመመገቢያ አዳራሽ ከክፍል አጋሩ ጋር ምሳ በመብላት ላይ እያሉ ቦይካ ከጓደኞቹ ጋር ወደ አዳራሹ ገባ ምሳ በመመገብ ላይ የነበሩ ታራሚዎች ከመቀመጫቸው ተነስተው ቦይካን ሲቀበሉ ጆርጅ እንደተቀመጠ መመገቡን ቀጠለ ከቦይካ ተላላኪዎች መካከል አንዱ ጆርጅ የተቀመጠበት ጠረጴዛ በመሄድ ከተቀመጠበት እንዲነሳ ሲያስጠነቅቀው ወዳው ጆርጅ በአንድ ምት ዘረረው ከዛም ወደ ቦይካ በመሄድ እንደ ሌሎቹ እንደማይፈራው አሳውቆ የያዘውን ውሃ ፊቱ ላይ ደፍቶበት ሄደ ቦይካ በብስጭት ከኋላ ሊያጠቃው ሲሞክር ጆርጅ አንስቶ አፈረጠው ወደ ፖሊስ መካከል በመግባት ፍልሚያቸውን አስቆመ በቀጣይ ቀን የጆርጅ ወኪል ማረሚያ ቤት በመሄድ በፍጥነት ከማረሚያ ቤት እንዲወጣ የሚያደርገው ሙከራ እንዳልተሳካለትና ካሰቡት በላይ ጊዜ እንደሚወስድ አሳወቀው ጆርጅ በወኪሉ ንግግር ተበሳይቶ ወደ ውስጥ ተመለሰ ጆርጅ የታራሚዎች መናፈሻ ሲደርስ የቦይካ ሰዎች የክፍል አጋሩን እያሰቃዩ ደረሰ ወዳው ጆርጅ ሁሉንም ዘርሮ ጓደኛውን ታደገ ቦይካ ጓደኞቹን ጥቃት እንዳደረሰባቸው ጠይቆ ወደ ጆርጅ ሄደ ከዛም ቦይካ ልብ ካለው ሪንግ ውስጥ እንዲፋለመው ጠየቀው ጆርጅ ግን ሪንግ ሳይጠብቁ አሁኑን እንዲፋለሙ መልሶለት ለመፋለም ሲሞክሩ ፖሊስ ደርሶ ድጋሚ አገላገላቸው ጋጋ የማረሚያ ቤቱ አስተዳዳሪ ጆርጅ በፍጥነት ቦይካ ጋር እንዲፋለሙ ነገሮችን በፍጥነት እንዲያመቻች ጠቀም ያለ ገንዘብ ጉቦ ሰጠው አመሻሽ ላይ ቦይካ በፕሮግራሙ መሰረት ከአዲስ ተፋላሚ ጋር ግጥሚያ ሲያደርግ ጆርጅ የቦይካን የፍልሚያ ዘዴ በቅርበት ተከታተለ ቦይካ ጆርጅን ለማበሳጨት ተፋላሚውን ክፉኛ ደብድቦ ዘረረው ከዛም ወንድ ከሆነ ሪንግ ውስጥ እንዲፋለሙ ጠየቀው ጆርጅ ወደ ክፍሉ ተመልሶ መጽሐፍ በማንበብ ላይ እያለ ፖሊሶች የማረሚያ ቤቱ አለቃ ሊያናግረው ሰለም ይፈልግ አብሯቸው ወደ ቢሮ እንዲሄድ ጠየቁት ጆርጅ ግን ከአሜሪካ ኤምባሲ ውጭ ሌላ ማንን ማናገር እንደማይፈልግ መለሰላቸው ፖሊሶች ሲ ሊወስዱት ሲሞክሩ ከግድግዳ ጋር አጋጭቶ መለሳቸው ፖሊሶች ቁጥራቸው በመጨመሩ በቁጥጥር ስራው አሉት ማረሚያ ቤቱ አስተዳዳሪ ቦይካ ሪንግ ውስጥ ከተፋለመው ክሱ ተቋርጦለት ወደ ሀገሩ እንዲመለስ እንደሚረዳው ቃል ገባለት ጆርጅ በአስተዳዳሪው ሀሳብ ባለመስማማቱ ሽንት ቤት እንዲያጸዳቅ ቅጣጣ አለበት ጆርጅ የፖሊስ ቅጣት ባለመቀበሉ በጩቤ ሊገሉት ሲሞክሩ በዊልቸር የሚንቀሳቀስ ታራሚ ደርሶ አተረፈው ከዛም ለጆርጅ ትእዛዙን ካልፈጸመ ቅጣቱ እንደሚከብድበት አሳውቆ ሽንት ቤቱን እንዲያጸዳ አደረገ በቀጣይ ቀን ጆርጅ ሽንት ቤት ወደሚያጸዳበት ክፍል ሲገባ የቦይካ ሰዎች ጥቃት ከፈቱበት ጆርጅ ለጥቃቱ ተገቢ ምላሽ በመስጠት ራሱን አተረፈ ወደ ወደ አካባቢ ፖሊስ በመምጣት ጆርጅ ሁከትና ብጥብጥ በመፍጠሩ ምግብና ውሃ ወደማይገኝበት ቆሻሻ ክፍል ለቀናት አሰሩት በዊልቸር የሚንቀሳቀሰው ታራሚ ጆርጅ ወደ ታሰረበት ክፍል በመግባት ምግብና መጠጥ በድብቅ ሰጠው በቀጣይ ቀን ጋጋ ወደ ማረሚያ ቤት በመሄድ ጆርጅን አስጠራው ከዛም ወደ ማረሚያ ቤት በሐሰት ወንጀል አጥምዶ ያስገባው እሱ መሆኑንና ከቦይካ ጋር ከተፋለመ ወዲያው ከእስር እንዲለቀቅ እንደሚያደርግ አሳወቀው ጆርጅ በብስጭት ጋጋን ለማጥቃት ሲሞክር ጠባቂዎች አስቆሙት ጋጋ ጥያቄውን ካልተቀበለ ማረሚያ ቤት የሚቆይበት ጊዜ እንዲረዝም እንደሚያስደርግ አስጠነቀቀው ጆርጅ ወኪሉ ጎበዝ ጠበቃ መድቦ ከስር በቅርቡ እንዲለቀቅ እየተሯሯጠ መሆኑን መለሰለት ጋጋ ይረዳኛል የሚለው ወኪል በገንዘብ እንደተገዛ አረደው ወኪሉ ገንዘብ ስለሚያስፈልጋቸው በጋጋ ሀሳብ እንዲስማማ ለማግባባት ሲሞክር ጆርጅ ተበሳጨ ጆርጅ ወደ ማረፊያው ሲመለስ ከእስር ለመውጣት ያለው ብቸኛ መንገድ ቦይካን መፋለ መሆኑን አመነ ጆርጅ የክፍል አጋሩ ልምምድ ላይ ረዳቱ እንዲሆን መደበው ከዛም ለፍልሚያው አስፈላጊውን ዝግጅት አደረገ ቦይካ በበኩሉ ከወትሮ የበለጠ ራሱን ለፍልሚያ አዘጋጀ የጆርጅ ልምምዳ ጋር የሐሽሽ ሱሰኛ በመሆኑ የቦይካ ሰዎች ሀሽሽ ሊያቀርቡለት ሲሄዱ በፊልማቸው መሃል ጆርጅን በመድኃኒት እንዲመርዝ አስጠነቀቁት የፊልሚያቸው ቀን ፊልሚያቸውን የሚከታተሉ በሙሉ ጆርጅ ያሸንፋል በማለት ገንዘብ አስያዙ ጋጋ ከተመልካቾቹ በተቃራኒ ቦይካ ያሸንፋል በማለት ሚሊዮን ብሮች መድቦ ተወዳደረ ፊልሚያቸው ሲጀምር ቦይካ እንደሚያሸንፍ እርግጠኛ ነበር ነገር ግን ባልጠበቀው መልኩ ጆርጅ ደጋግሞ በማጥቃት ዘረረው የቦይካ ሰዎች በድብቅ የጆርጅ ውሃ እንዲቀየር አደረጉ በዊልቸር የሚንቀሳቀሰው ታራሚ የቦይካ ሰዎች የሚያደርጉትን በርቀት ይከታተል ነበር በፊልሚያቸው ቦይካ ከዚህ ቀድም ባልተለመደ መልኩ በጆርጅ ተደብድቦ ተዘረረ ወደው የደቂቃ ረፍት ሲሰጣቸው ጆርጅ የተመረዘውን ውሃ በመጠጣቱ ደነዘዘ ወዳው ቦይካ ተደጋጋሚ ጥቃት በመሰንዘሩ ውድድሩን አሸነፈ ጆርጅ በቀጣይ ቀን ከህመሙ ሲነቃ በዊልቸር የሚንቀሳቀስ ታራሚ በመድኃኒት ተመርዞ ውድድሩን እንደተሸነፈ አረዳው ጆርጅ ወዳው በብስጭት የክፍል አጋሩን ለመበቀል ወደ ማረፊያ ክፍሉ ሲመለስ ጓድኛው ላደረገው ነገር የይቅርታ ደብዳቤ አስቀምጦ ራሱን አጥፍቶ አገኘው ጆርጅ ወደ መመገቢያ አዳራሽ በመሄድ ጎበስ ተፋላሚ ነ ካለ በድብቅ ተፋላሚዎቹን መመረዙን እንዲያቆም ታራሚዎች ፊት አጋልጦ አዋረደው ቦይካሰለ መመረዙ የሚያውቀው ነገር እንደሌለ መለሰለት የጆርጅና ቦይካን መፋጠጥ የተመለከቱ ፖሊሶች ወደ መመገቢያ አዳራሽ ለማገላገል ሲገቡ ጆርጅ በስምምነቱ መሰረት ህልሚያ ሰላደረገ ከእስር እንዲለቁ ጠየቀ አስተዳዳሪው ሰለም ነገር ምንም እንደማያውቅ አፊዞ ሲመልስለት ጆርጅ አስተዳዳሪውን በቦክስ ዘረረው ጆርጅ የማረሚያ ቤቱን አስተዳዳሪ በማጥቃቱ በረዱ በላዩ ላይ እየወረደ ለቀናት ሜዳ ላይ እንዲታሰር ተደረገ ቦይካ ወደ ክፍሉ ሲመለስ ያለ ፍቃዱ ተፎካካሪውን በመመረዝ የፍልሚያ ብቃቱ ላይ ጥርጣሬ ስላደረባቸው ተበሳሽቶ ገደላቸው ታራሚዎቹ ረፍት ወደ ሜዳ ሲወጡ ጆርጅ በቅዝቃዜ ራሱን ስቶ በመውደቁ ጃኬታቸውን አውልቀው አለበሱት አመሻሽ ላይ ፖሊስ አሰሳ ሲያደርግ ጆርጅ ልብስ ተኮናንቦ በመገኘቱ ታራሚዎች አሳልፎ ማን እንዳለበሰው ጠየቃቸው ሁሉም ታራሚዎች በአንድ ድምፅ ማመጻቸው አስተዳዳሪ ሁሉም በረዶ ላይ ቆመው እንዲውሉ ቀጣቸው በቀጣይ ቀን ጋጋ ወደ ማረሚያ ቤቱ በመሄድ ጆርጅ እንዲፈታ አደረገ በተጨማሪ ሚሊዮኖችን የሚያስገኝ ተፋላሚ በረዶ ላይ በማሰሩ ጆርጅ አንዳች ጉዳት ቢደርስበት እንደሚገለው አስተነቀቀው ጆርጅ ከታሰረበት ተፈቶ ጋጋ ጋር ተገናኘ ጆርጅ በገቡት ቃል መሰረት ከማረሚያ ቤቱ እንዲለቁት ጠየቀው ጋጋ ቃል የገባለት ውድድሩን ካሸነፈ በመሆኑ ነፃ መውጣት ከፈለገ ድጋሚ ቦይካ ጋር ተፋልሞ እንዲያሸንፍ አሳወቀው ጆርጅ የማይመርዙት ከሆነና ለታራሚዎች የብርድ ጃኬት በነፃ የሚያቀርብላቸው ከሆነ ድጋሚ እንደሚፋለም ቃል ገባለት ጋጋ በስምምነቱ መሰረት ለታራሚዎች ጃኬት አከፋፈለ በዊልቸር የሚንቀሳቀሰው ታራሚ ጆርጅ ለፍልሚያው እንዲዘጋጅ ማገዝ ጀመረ በዊልቸር የሚንቀሳቀሰው ታራሚ ክሮት ይባላል ክሮት የቀድሞ ኮማንዶ ሲሆን ያለ ወንጀሉ ለታናሽ ወንድሙ ሲል ባልፈጸመው ወንጀል ታስሯል ጆርጅ ለምን ያለ ወንጀሉ ለመታሰር እንደፈለገ ጠየቀው ክሮት ታናሽ ወንድሙ እርጉዝ ሚስት ነበረችው ልጁ ያባት ፍቅር እንድታገኝ መስዋዕት መሆኑን ፎቶ እያሳየ አጫወተው በተጨማሪም የወንድሙ ልጅ ከተወለደች ጀምሮ አይቷት እንደማያውቅና በዚህ ሁኔታ ተመልክታ ልቧ እንዲሰበር ስለማይፈልግ እንዳጠይቀው ማድረጉን ገለጸለት ጆርጅ ከዚህ ቀድሞ ቦይካን ሲያጠቃ የነበረበትን መንገድ እያስታወሰ ልምምዱን ቀጠለ በተጨማሪም ክሮት ውትድርና ቤት የሰለጠናቸውን ጥላትን ቆልፎ የመያዝ ጥበብን አስተማረው የቦይካ አሰልጣኝ ጆርጅ የሚያደርገው ልምምድ በድብቅ በመከታተል ለቦይካ መረጃ አቀበለው ቦይካ በዚህ ጊዜ ተፋላሚውን በህይወት ተርፎ ከሪንግ እንደማይወጣ ዛተ በቀጣይ ቀን ሁሉም ለፊልሚያ ቦታ ቦታ መያዝ ጀመረ የቦይካ ደጋፊዎች በአንድ በኩል የጆርጅ ደጋፊዎች በአንድ በኩል በመሆን ድጋፋቸውን መግለጽ ጀመሩ ጋጋ ውድድሩን በአካል ለመመልከት ማረሚያ ቤቱ ተገኘ ወዳው የፍልሚያ የመጀመሪያ ዙር ተጀመረ ጆርጅ የቦይካን እንቅስቃሴ የቀድሞ በማጥናቱ ጥቃቶቹን በቀላሉ ተከላክሎ ጥቃት ፈጸመ ወደ ቦይካ ስህተቱን በማረም ተደጋጋሚ ጥቃት አደረገ ለእረፍት ወደ ወንበራቸው ሲሄዱ ክሮት በስልጠናው መሰረት ተፋላሚውን እንዲዘርር አሳሰበው ቀጣይ ዙር ፍልሚያቸው እንደተጀመረ ጆርጅ ተደጋጋሚ ጥቃት በመሰንዘሩ ቦይካን ዘረረው ከዛም ክሮት ባሰለጠነው መንገድ የቦይካን እግር ቆልፎ ያዘው ጆርጅ በሐሳቡ በፖሊሶች ሲደርስበት የነበረውን ተደጋጋሚ ቅጣት በማስታወስ የቦይካ ንግር ሰብሮ አሸነፈ ጋጋ ጆርጅ በማሸነፉ ተደሰተ ከዛም በቃሉ መሰረት ጆርጅን ከእስር አስፈተው በተጨማሪም ፍልሚያውን ላሸነፈበት ሷምሰውና የሙሉ ገንዘብ በሽልማት መልክ አበረከተለት ጆርጅ ገንዘቡን በመጠቀም የማረሚያ ቤት አስተዳዳሪው ክሮት ከእስር እንዲፈታ ሙሉ ገንዘቡን አቀረበለት አስተዳዳሪው በገንዘቡ ተደልሎ ክሮት ቀሪ 20 ዓመት እየቀሩት ከእስር ቤት ለቀቀው በቀጣይ ቀን ጆርጅ ወደ ባቡር ጣቢያ ክሮትን በመውሰድ ከወንድ ሙሉጅ ጋር ከ19 ዓመት በኋላ አገናኝቷቸው ሲሄድ ፊልሙ ይጠናቀቃል ውዴ ክላስ ፊልም ተመልካቾች ዛሬ በ2006 ለእይታ በክቶ ተወዳጅ የነበረው አንድ ስፒትትድ ሁለት በአጭሩ አስቃኘ ናችሁ የፊልሙ ቀጣይ ክፍል እንደተለቀቀ ወዲያው እንዲደርሳችሁ ክላስ ፊልምን ሰብስክራይብ ያደርጉ?